ሰላም እንዴት ናችሁ? ዳዳም ተከታዮች ዛሬ በሌላ ቪዲዮ ተመልሰን መጥተናል። ዛሬ ይዘንላችሁ የመጣነው ቪዲዮ ተምብኔላችን እንዴት በቀላሉ መቀየር እንደምንችል እናሳያችኋለን። በቀላሉ ነው። በመጀመሪያ ዋይቲ ስቱዲዮ የምትለው አፕሊኬሽን አለች። እሷን እንገባለን። አራት ማዕዘን ያረኩባት እሷ ስትንገባል እሷን እናካታለን። እሷን ከነካን በኋላ ወደ ታች እንሄድና መቀየር የምንፈልገው ቪዲዮን እነካዋለን። እኔ የምፈልገው መጨረሻ ላይ ያለው ሶስተኛ ላይ ያለውን እሱን ይሄን ነው መቀየር ፈልገው። ከዛ እሱን ከነካን በኋላ ጥግ ላይ ያለችው ላይ ጥግ ላይ ማለት ነው በቀኝ በኩል አራት ማዕዘን ያረኩባት የእርሳስ ምልክቷን እሷን እናካታለን። እሷን ስነካት ይኸው እንደዚህ ነው። ከዛ ደግሞ በመቀጠል በግራ በኩል ማለት ነው በግራ በኩል ያለችውን አራት ማዕዘን ያረኳትን እሷን እናካታለን። እሷም የስክሪፕቶ ምልክት ነች። እሷን ከነካን በኋላ እንደዚህ መጣልና ከዛ መቀየር የፈለግነው ቼንጅ የምትለዋን እናካታለን። በቀስት ያሳያችሁ። እሷን ከነካን በኋላ ያዘጋጀነው እናስገባለን። ይሄው ካስገባን በኋላ ባክ እንለዋለን። አንዴ ባክ እንለውና ጥግ ላይ ያለችው ጥግ ላይ ማለት ነው በቀስት እንዳሳያችሁ ሴቭ የምትለዋን እናካታለን። ይሄው እንደምትመለከቱት እንግዲህ ገብቶልናል ማለት ነው ቪዲዮአችን። ይሄው የቅድሙን ሌላ ነበር፣ አሁን ይሄን ይመስላል። በቀላሉ ቀይረናል ማለት ነው ተምብኔላችን። ይሄው አራት ማዕዘን እንዳልኩት ተቀይሯል። እንግዲህ ቤተሰቦች የዛሬው ቪዲዮ ይሄን ይመስል ነበር። በቀጣይ በሌላ ቪዲዮ እስክንገናኝ ድረስ ቻናላችንን ሰብስክራይብ፣ ኮሜንት ያደርጋችሁ አብሮነታችሁን ገልጹልን በአክብሮት እንጠይቃለን።